ዳማክለ ለአስተናጋጅነት የሚከበረውን 17ኛው የብሔር ብሔረሰቦችና ህዝቦች ቀን በዓልን የተመለከተ ሲምፖዚየም በሐዋሳ ሚሊኒየም አዳራሽ ተካሂዷል። በሲምፖዚየሙ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤው አገኘው ተሻገር የብሔር ብሔረሰቦች በዓል ኢትዮጵያውያን የባህልና የትውፊት ልውውጥ የሚያደርጉበት ብቻ ሳይሆን አንድነታቸውን የሚያጠናክሩበት ጭምር ነው ብለዋል። የዘንድሮ የብሔር ብሔረሰቦች በዓል ከሰላም ማግስት መደረጉ ደግሞ የተለየ መልክ እንዲኖረው አድርጓል ብለዋል። የዘንድሮው በዓል ካለፉት ዓመታት ልዩ የሚያደርገው አንዱ በሀገራችን የነበረውን ግጭትና ጦርነት በሰላም እንዲቋጭ በፕሪቶሪያ የሰላም ስምምነት በተፈረመበትና መንግስታችንም ለተግባራዊነቱ በቁርጠኝነት እየሰራ ባለበት ወቅት የሚከበር በመሆኑ ኢትዮጵያውያን ታላቅነታችንን ያሳየንበት ችግራችንን የምንፈታ ህዝቦች መሆናችንን ለዓለም ያስመሰከርንበት ስለሆነ በዓሉን እጅግ በጣም ልዩ ያደርገዋል። በአሁኑ ጊዜ በብሔር ማንነትና በሀገራዊ አንድነት መካከል ያለውን የሚዛን መዛባት ጠብቆ መጓዝ ከፖለቲካ ኢሉቱም ሆነ ከምሁራን ብዙ ይጠበቃል። የሲዳማ ክልል ምክር ቤት አፈ ጉባኤ ፋንታዬ ከበደ በበኩላቸው ኢትዮጵያውያን ህብረ ብሔራዊ አንድነታችንን በማጠናከር የጀመርናቸውን የልማትና የእድገት ስራዎች ልናስቀጥል ይገባናል የሚል ሀሳብ አንስተዋል። ኢትዮጵያ ብሔሮች ብሔረሰቦች ህዝቦች ቀን በዓል ማንነታችንና ታሪኮቻችን ሴቶቻችንና ባህሎቻችን ለመላው ዓለም በአደባባይ የምናሳይበት የፌዴራሊዝም ስርዓታችን ውጤት ነው። ባለፉት ጥቂት ዓመታት እንደ ሀገር የገጠሙን ሰው ሰራሽና ተፈጥሯዊ ችግሮች ሳይበግሩን አንድነታችንን አጠናክረናል ያሉት የፌዴሬሽን ምክር ቤት አፈ ጉባኤው አገኘው ተሻገር ከቅርብ ዓመታት ወዲህ ለዜጎች ሞትና መፈናቀል ምክንያት የሆኑ ችግሮችን በዘላቂነት መፍታት የሚቻለው ህብረ ብሔራዊ አንድነትን በማጠናከር ብቻ ስለመሆኑም አብራርተዋል። እኛ ኢትዮጵያውያን በየዘመናቱ ለተገረጡብን ፈተናዎች ሳንንበረከክ ልዩነታችን አቻችለን አንድነታችን አጠናክረን አሸናፊ የመሆን ወርቃማ ታሪክ ያለን ህዝቦች ነን። ዛሬም ወደፊትም እኛ ኢትዮጵያውያን አሸናፊዎች ነን። በአሁኑ ጊዜ በተለያዩ የሀገራችን አካባቢዎች እዚህም እዛም ማንነትን መሰረት ያደረገ የዜጎች ግድያ፣ መፈናቀል ታሪካዊ የኢትዮጵያ ጠላቶቻችን እንዲሁም በሀገር ውስጥ ያሉ ጸረ ኢትዮጵያ ባንዳዎች እየፈጸሙት ያለ ተግባር ነው። ይህ ችግር ባለፉት ጊዜያት የተዘራው የጥላቻ ዘር ያበቀለው ዘር ነው። መፍትሄውም አሁንም ሆነ ነገ ህብረ ብሔራዊ አንድነታችንንና ወንድማማችነታችንን ማጠናከር ብቻ ነው። በዚህ ጉዳይ ላይ እንቆያለን። የተወደዳችሁ ባልደረባችን ማለት ታደለ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ትገኛለች። ሰላም ላንቺ ማለት እንደምን ቆየሽ? በሲምፖዚየሙ ከዜናው በተጨማሪ የተነሱ ሐሳቦችና አሁን ያለሽበትን የምሽት ድባብ በተመለከተ ሰብሰብ አድርገሽ መረጃዎችን ልታደርሽን ትችያለሽ። አመሰግናለሁ ሰለሞን። የህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ሐሳብ የሚካሄደው የ17ኛው የብሔር ብሔረሰቦች ቀን ነገ በዚህ በሐዋሳ ከተማ እንደሚካሄድ ይታወቃል። ዛሬ ደግሞ በዋዜማው ከማለዳው 11 ሰዓት ጀምሮ የተለያዩ ሁነቶች እዚህ ሐዋሳ ላይ ተከናውነዋል። ማለዳ 11 ሰዓት ላይ በርካታ ሰዎች የተሳተፉበት የጋራ ስፖርታዊ እንቅስቃሴ ተደርጎ ነበር። የሐዋሳ ከተማ ነዋሪዎች እንዲሁ ደግሞ ለበዓሉ ለመታደም የመጡ እንግዶች የተሳተፉበት ነበር ይህ ስፖርታዊ እንቅስቃሴ። ከዛ በመቀጠል ደግሞ ቀደም ሲል በዜናችን ሽፋን የሰጠነው ጉዳይ ሲምፖዚየም ተካሂዷል ወደ ከሰዓት አካባቢ። በዚህ ሲምፖዚየም ላይ ደግሞ የተለያዩ የኢትዮጵያ አካባቢዎችን የተለያዩ የኢትዮጵያ ብሔሮችን ብሔረሰቦችንና ህዝቦችን የወከሉ ሰዎች በባህላቸው በወጋቸው አምረው ደምቀው ታድመው ነበረ። እንዲሁ ደግሞ የክልል ርዕሳነ መስተዳድሮች፣ የተለያዩ ከተሞች ከንቲባዎች፣ የመንግስት የስራ ኃላፊዎች፣ ከፍተኛ የመንግስት የስራ ኃላፊዎች በሙሉ በተገኙበት ነበር ሲምፖዚየሙ የተከናወነው። በዚህ ሲምፖዚየም ላይ እንግዲህ ለውይይት የሚረዱ የመነሻ ጽሁፎች ቀርበው ነበረ። የመነሻ ጽሁፍ አቅራቢዎቹ የመጀመሪያው የፌዴራሊዝምና የፖለቲካ ምሁሩ ዶክተር ኃይለ ኢየሱስ ታዬ ነበሩ። እሳቸው
هبرة بهراوي فيدراليزم من النتوس انسها سابو مني مسلال يهاجرات تموكروس من دنو بميلو قد دايلا ياتاكورا نبرا يتوفاتشو حاساب مات انتانيين نبرو بزي قد دايلا انجدي ساتشو يانا ستوان نو حاساب يه هبرة بهراوي فيدراليزم من لو قد داي بزو تشاتشن لمردات من تشاكارو بتالي داقمو عبزان يوهز بمن النتوم بكتو بول يمايلا يو بمهونو لتالي ايو كركروت انتهم على مقباباتوش يدارقن قد داي بمهونو من النتوم بدن باوكن لنتاكم በቲ ገባል የሚል ሐሳብ ነው ሲያነሱ የነበረው ምክንያቱም እንደ ስዊዘርላንድ ያሉ ተናንሽ ነገር ግን ህብረ ብሔራዊ ፌደራሊዝምን ተጠቅመው ያደጉና ለህዝቦቻቸውም ጥቅም ያመጡ ሀገራትን እንደ ተሞክሮ ያነሱበት ነበር ኢትዮጵያም ደግሞ እንዳላት ብዝሃነት እንዳላት ብዙ ባህልና ወግ መሰረት ይሄንን ህብረ ብሔራዊ ፌደራሊዝምን በመጠቀም በተለይ በአግባቡ በመጠቀም ጥሩ ውጤት ልታመጣበት እንደምትችል ነው ሲያነሱ የነበረው ያ በአግባቡ መጠቀም ካልተቻለ ግን ሌላ ውድቀት ይዞ ሊመጣ እንደሚችልም አንስተዋል በመሳሌነት አንድ ያነሷትን ነገር በጠቅስ ለምሳሌ የመንግስት መፈራረስ ሊፈጠር ይችላል የህብረ ብሔራዊ ፌደራሊዝም በቀጡ ካልተረዳ ነው ካልተግባባንበት የሚል ሐሳብ አንስተዋል ይሄን ያሉት ያለ ምክንያት አይደለም እንግዲህ ያው የፌደራሊዝም ስርዓት በክልል መደራጀትን ይጠይቃል ኢትዮጵያም እንዳላት አደረጃጀት ማለት ነውና በዚህ ስርዓት ደግሞ ክልሎች የራሳቸውን መንግስት በማጠናከር የራሳቸውን ጦር በማደራጀት ወደኔነት ብቻ ሊያተኩሩ ይችላሉ ነገር ይሁን በቀጡ ካልተረዱት እና በአግባቡ ተግባራዊ ካልሆነ ስለዚህ ጽንሰ ሐሳቡን ማወቅና በቅጡ መረዳት እንደሚያስፈልግ ነበር ሲያብራሩ የነበረው ሁለተኛው ጽሑፍ አቅራቢ ደግሞ ዶክተር ከረዲን ተዘራ ናቸው እሳቸው የሶሻል አንትሮፖሎጂ ምሁር ናቸውና በአብዛኛው የኢትዮጵያ አካባቢ ለዚህ ስራቸው ሲዘዋወሩ ካስተዋሉት ከተመለከቱት ተነስተው ህብረ ብሔራዊ ፌደራሊዝም ለኢትዮጵያውያን ምን ያህል ያስፈልጋል የሚለውን ሐሳብ ነበር ሲያነሱ የነበረው እንግዲህ ኢትዮጵያ በዚህ ስርዓት እንደመተዳደሯ መጠን የስራ ምን ያህል ያስፈልጋታል የሚለውን በቀጡ ማጤን ማወቅ በስርዓቱ ላይም ደግሞ መግባባት ላይ መድረስ እንደሚያስፈልግሳቸው አንስተዋል ህብረ ብሔራዊ ፌደራሊዝምን ኢትዮጵያ በአግባቡ ከተጠቀመችበት ትልቅ እድል ትልቅ የማደግ እድል ይዞላት የሚመጣ ስርዓት ስለመሆኑም ነው ሳቸው ሲያነሱ የነበረው እንግዲህ በእነዚህ ጽሑፎች ላይ ነበር ውይይት ሲደረግ የነበረው በሲምፖዚየሙ ከሲምፖዚየሙ ወጣ ስንል ደግሞ ይህ አሁን የሚገኝበት የሐዋሳ ስቴዲየም የነገውን የብሔር ብሔረሰቦችና ህዝቦች ቀን ለማስተናገድ ሙሉ ዝግጅቱን አጠናቆ እንግዲህ ንጋትን በጉጉት እየጠበቀ ነው የሚገኘው ስቴዲየሙ ከወትሮ አምሮና አሸብርቆ ነው የሚገኘው ነገ በድምቀት 17ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዚህ በሐዋሳ ስቴዲየም ይካሄዳል ተብሎ እየተጠበቀ ነው ባልደረባዬ መሐሌት ታደለ በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን መልካም ምሽት ይሁን